ራዲዮ አብቅቷል። የጨለማ ቤቱን ዝጋ። የተሻለ ጊዜ የጨለማ ቤቱን ዝጉ። የጨለማ ቤት ይብቃ። ጫት ቤት ይብቃ። ሞል ቤት ይብቃ። የቀደመውን ታሪክ አባቶቻችሁ ተከተሉ። ቡና ረከቦት ይብቃ። ሙሉ ቤት ይብቃ። ጫቱ አብቅቷል። የቀደመው ታሪክ ይመለስ።
ተመለሱ። በዝሙር ያለ አሁንም በስደት ጎዳና የሕክምናኝ ተመለስ። በስደት ያለ ጳጳስ ተመለስ። በስደት ያለ ካህን ተመለስ። ሰዓቱ ደርሷል ግልጽ የሚነገርበት እከሌ እከሌ የሚባልበት ሰዓት ሰዓቱ ቀርቧል። ተመለስ በለው በክርስቶስ ፊት ልትቆምለውና ተመለስ በለው የተሳሳተው ከካቶሊክ የምትረዳ ቤተ እግዚአብሔር ተመለስ በላል። የድጓውን ቤተልሔሙን አቋቋሙን መካነ ኢየሱስን ያበላሸሱ ተመለሱ በላል። ያቋቋሙን ተክሌን ያበላሸን ተመለስ በለው ተመለስ በለው። አያስቀልህም በለው ካቶሊካ አዋጣህም በለው። ያለ ድካም የሚበላው መከራ መጣ፣ ስጋ መጣ፣ ጦርነት
ጻፉ። ጃስራው ኢትዮጵያ ተንታይ በሳር ቦቶ የሚኖርበት አምስቱ ስድስቱ እስከ አስር ሰው አንድ ቤት ላይ ቤት እግዚአብሔር ተብሎ የሚበላበት የኢትዮጵያ ተንሳኤ ያ እግዚአብሔር ቤት ተብሎ የሚገባበት ያለ መታወቂያ የሚኬድበት ሰው መጣ እግዚአብሔር መጣ ተብሎ የሚቀበልበት ዘመን አማራ ትግሬ ኦሮሞ ተብሎ የማይከፋፈልበት ዘመን መሳሪያ የሚለቅበት ዘመን የቀደሙ የአባቶቻችን ታሪክ ናመነት ተነጥፎ እርጎ ተቀርቶ የሚጠጣበት የቀደሙ ታሪክ አገልጋይ ባሪያ ሆኖ የሚኖርበት የቀደመው ዘመን እንኳን አደረሳችሁ። ለዛች ካህናቱ፣ መነኮሳቱ፣ ሕፃኑ፣ ትንሹ፣ መኳንንቱ፣ መሳፍንቱ አንድ ይሆናሉ። በዛን ሰዓት አትፍሩ፣ ወጣት ተናገሩ። ታምረ ኢየሱስ አባታችን ቀድሞ የሚሆነውን አውቆ የሚኖር አምላክ ተናገሩ። ያሳድዷቸዋል፣ ያስሯቸዋል፣ ይገፋቸዋል። ከመጨረሻ የሰላ ሃይማኖት ብርቱ ነው ለዘላለም ይኖራል የተባለው ሰዓት የታሰሩ የሚፈቱበት የተጣላ የሚታረቅበት አራዊቶቹ ከእንስሶቹ ጋር የሚገሉበት እባቡና ጊንጡ የማይናደፍበት ዘመን ይኸው ገባት። ለተጠቀመባት ገብታለች፣ ላልተጠቀመባት ርቀዋለች። ተንሳኤ ኢትዮጵያ ምስራች የሚነገርባት የሐዘን ዘመን የሚያበቃ አምላክ የምስጋና ዘመን በየገዳማቱ በየአድባራቱ በየተላላቅ ቦታው ወደ ደስ በዓል ሃይማኖቱን ወደ ዳንስ ለመቀየር ካቶሊኮች ሴራ ብዙውና በቃ ታወቀባቸው። ላሊበላን የአህዛቦች መላገጫ መዝናኛ አድርጎት ነበር ነው የቅድሳቱን እያወጣ ዛሬ የሚያሳላ ምድብር የደብረ ታቦር ኢየሱስ ደግሞ ሊበረብር ገብቷል ገብቷል። እንዴት አርጎ እንደገባ አልታወቀ። በንባት አውታር ገዳቶት ይታያል ገብቷል። በቅድሳቱን ለማርገዝ ለመሯሯት እየተሯሯጠ ነው። ተመለስ ተብሏል። እግዚአብሔር ሲቆጣ ብትር አይቆርጡ ይመተዋል፣ ይገርፈዋል።
mare, o barcă cu o cuvânt, nu are nou. Așa-te-mă. Mă, la motiva întrada, așa. Așa, așa s-a idopiat. De la ziua lui, așa s-a rămas. Așa s-a spus, nu poate ne-ai lăsat, nu mă lăsă. Au, tu, nu mă lăsă, nu mă lăsă. Pentru că nu ne-a scăpat, nu ne-a
ታዝ ብዬ በተሳት ነው ለኛ ምን ያለ ፈናል ጋር ይበላን ደንሶበታል ሾንሶበታል ገራው ሶበታል ለማውን እንደተከተለው ሲስተም ያረጋል ባባታ ደብረ ታቦር ደስታ የሚያሳያል ዘንድሮ አንድ አይነት አያለው ግነት ሮበት ወጥቶ ያንን አሰርታለው ለዳታ በታሪክ አቀርባለው ጋር ተከዋል በቅርብ ነገር አሰማው Yeah.
ነው ይፈልጋል። ባሉን ተፈቃጅቱ ወደ ቤት ባለ መከጀ የሚወጡ አሉ ካቶሊኮች ታንካቦ ጥቴሉ ንቴሉ ተደንቃጅቱ መንገታይ ልትስታት ከዚህ ብቻ አይደለም ገና አውሮፓ፣ አሜሪካ፣ ኢትዮጵያ ተግራና ይባል አንድ ኢትዮጵያና ዳንኤል ተበቃና አረንጓዴ ወልጂ አረንጓዴ ቢጫ ቢጫ ቀይ ቀይ አረንጓዴ አረንጓዴ ቢጫ ቢጫ ቀይ ቀይ የዓለም ባንዲራ ነው። ይሄ መናት የምልክት ኮቁ እንታው ምኑም አሁን ይጠፋል። ወደ ኢትዮጵያ ባልተመለሱ ልሳችን አጥሩ በልሳት አደቡ ሁሉም ኢትዮጵያዊነት ይዞ ለመገኘት ያብቃል። ወቅቶ ሙገቻውን ሸማውን ይዘን ለመነሳት ያብቃል። የቀደመው ታሪክ ብዙ ሚስጥር አለው። ትንሽ ነው አሁን ካቶሊኮች የሚበጠብጡት። በኢትዮጵያ ላይ ብዙ ስውር ተባለ አሁን ተንጠልሰው ሃይማኖትን ለማጥፋት የሚሯሯጡ አሉ። እንዳትከተሏቸው። ሊቃውንት ቅርብ ነበሩ። እግዚአብሔር ይርዳችሁ። በምትሄዱበት ትልቀሙሉ ናችሁ። ተናገሩ፣ ስለ ኢትዮጵያ ተናገሩ። ሰዓቱ የእናንተ ነው። ማንም የሚነቃቸው የለም። የሚያሳድዳ ኃይል የለም። አሁን አንደበቱ ተዘግቷል፣ እጅጉ ታስሯል፣ ኃይሉ ደክሟል። ይሄ ቤተ መቅደሱ አር ለእርግዘት ያቆሙት ሁሉ ገና ይሰራክ። ነገ እንገናኛለን። እግዚአብሔር በሰላም ይመልሳችሁ። ብዙችሁን የተቃና ያደርግላችሁ። ኃይሉን ይስጣችሁ። ተለቸሸ ከመንካውን ይደራንተን ምልኩ እግዚአብሔር ይመልሳችሁ። Mm-hmm.